ሰላም ሰላም ወደዚህ ቻናል ተከታታዮች እንደምን አላችሁልን በዛሬውም በአዲስ ቪዲዮ ተመልሰን መተናል በዛሬው ቪዲዮአችን የምንመለከተው አዲሱ የቃልኪን ሙዚቃ ነው እሱ ሙዚቃ በደንብ እንመለከታለን እስከ ፍጻሜው ድረስ አብራችሁን ሁኑ አመሰግናለሁ እንዲሁም አዲስ የሆናችሁ ለዚህ ቻናል ሰብስክራይብ እንዲሁም ይሄን ቪዲዮ ላይክ በማድረግ ቤተሰብ ይሁኑን ቀጥታ ወደ ቪዲዮ እንሄዳለን እሺ አዲሱ የቃልኪን ዘፈን አልረሳሽም የሚል ነው እኛ በቃልኪን በሚለው ስሙ ነው የምናውቀው ትክክለኛ ስሙ ቃላብ ክንፈ ነው እና በዚህ ሙዚቃ ቪዲዮ ላይ ግጥምና ዜማ የአብዲ ነው እንዲሁም ሲኒማቶግራፈር ታደሰ ማስረሻ ነው እንዴት ሆነ ሲሆን ዛሬ ስናፍቀሽኛል ማመን ከብዶኝ እንጂ ለካርቀሽኛል ከነሽ አጥቂ አልፋልፎ ታይቂ ሌላው በዚህ የሙዚቃ ክሊፕ ላይ ደግሞ ዳይሬክት ያደረገችው ኤልሳቤት በለጠናት እንዲሁም በቅንብር ሚኪ ጃኖ የተሳተፈበት ነው ሌላው ደግሞ በዚህ ሙዚቃ ላይ ሞዴል ሆና የተወነችው ራህዋ አንቆ የምትባለዋ ሞዴል ናት ሌላኛው ደግሞ በሜካፕ ዘርፍ ደግሞ ዝናይት ዘርጋባቸው በዚህ የሙዚቃ ክሊፕ ላይ በሜካፕ ባለሙያነት በመሆን አስተዋጽኦን አበርክታለች ቪዲዮ ኮፒራይት እንዳይባልብን ሙሉ ዘፈኑን ቮይስ ቼንጅ አድርገን እናሰማችኋለን ካውን ድረስ አብራችሁ ስለነበራችሁ እናመሰግናለን ሰብስክራይብ ያደረጋችሁ ያላረጋችሁ ሰዎች ሰብስክራይብ በማድረግ ቤተሰብ ሁኑን አመሰግናለሁ መልካም ጊዜ ይሁንላችሁ ቻው ቻው አልረሳሽም ወይ አልረሳሽም ወይ ከጎኔ ርቀሽ
ጂጂ ኪያ